ቅዳሜ ከሰዓታችን እንደቀጠለ ነው የሻይ ሰዓት ላይ ደርሰናል ሻይ ሰዓትን በጣም ተጠብቁታላችሁ የምትወዱት የምትናፍቁትን ሰው ነው ይዘንላችሁ ምን መጣው ዛሬ በተከታታይ ድራማዎች በጣም ምናቃት በጣም ምንወዳት በጣም ምናፍቃት ሰው ይዘመታል ከ500 ክፍል በላይ ምናልባትም ወደ 600 አካባቢ ሊሆን ይችላል እንግዲህ እጅግ በጣም ተወዳጅ ነው አደይ ድራማ አደይ የሚልም ስም ተሰጥቷታል አይደለ በእምነት ሙልጌታ ዛሬ ሻይ ሰዓት እንግዳችናት በምን እንኳን ደህና መጣሽ እንኳን ደህና ቆያችሁ ስለመጣሽ ደስ ብሎናል እኔም ደስ ብሎኛል ስላገኘው ዛሬ እንግዲህ በሻይ ሰዓታችን ስትመጪ መጀመሪያ አንድ አመት ሙሉ ይላሉ እናቶቻችን እመጫት ትባላለች አንድ አመት ካልሞላሽ ስለዚህ እንኳን ደህና እንኳን ማርያም ማርያም ምን ዘገይም ማርያም ታኖራችሁ እመጫት የሚባለው ለአንድ አመት ነው ይባላል አንድ አመት ያክል ይባላል አላቅ እንግዲህ ከተሳሳትኩኝም ይቅርታ ግን እንግዲህ በእምኔ ከአደይ ድራማ በኋላ ወደ ትዳር ወደ ልጅ መውለድ ሄደሽ የመጀመሪያውን ቃለ መጠይቅ ልታደርጊ ስለመጣሽ እኛም ዛሬ ስላገኘንሽ ነው እንግዲህ ከዛ እንጀምራለን በጣም ጥሩ ያው ሻያችንን እንቀዳና አደይ የሚለው ስምና አደይ የሚለው ድራማ በእምነት የሚለውን ስም አላስረሳው በጣም በጣም አደይ ነው ሁሉም ሰው ያዘሽ ነው ግን ይመስለው በሚ በጣም በጣም እኔም አቤት ላለው በቃ ለመድኩት አደይ ይልሻል አደይ ሁሉም ሰው አደይ ነው እና አቤት ላለው ደስ ይለኛል አይከፋኝ አይደል አዎ አሁን እኮ በእምነትን ወይም አደይን ከአደይ ድራማ በፊትና ከአደይ ድራማ በኋላ ያያልን ብናነሳ ነው የሚሻል የሚመስለኝ ምክንያቱም ሶስት በጣም ገብተሻል በጣም ተወዳጅ ነሽ እዛ ላይ ያለችው አደይ ካራክተሯ በጣም ይገርማል የማህበራዊ ጉዳዮቻችንን ያነሳችሁት በዛ ድራማ ላይ በጣም ሶስት ገብተሻልና ከዛ በፊት ግን የትወና ሐሳብ ነበረሽ ወይ ፍላጎት ነበረሽ ወይ ልጆኛ በጣም ፈልግ ነበር ከዛ ማህል ላይ ደግሞ ሳድግ ተውኩት አስፈራኝ ፈራሁት ከዛ ምንም ባላሰብኩበት ኮቪድ ነበር ካስታወሳችሁ እና በቃ ኮቪድ ላይ ምንም ባላሰብኩበት ነው ስልክ የተደወለልኝ ያስፈርቻለሁ ፈርቼ ነበር ለሜዳ መንትቼ ነበር ልጆኛ ሳይሆን አሁን ባላሰብኩበት መንገር ነው የገባሁበት ግን ፈልገው ነበር ማለት ነው ልጆኛ የልጅነት ልሜ ነበር እንዴት ካስታረጉሽ ታዲያ ማለት እንዴት አገኘሽ ሶሚክ ነው ካስቲ ያረገኝ ፎቶ ዩናይትድ ነው ፌስቡክ ላይ ፌስቡክ ላይ ፌስቡክ ላይ ቶይ በማቃው ሰው ሄኖክ ለማ የሚባል ዳይሬክተር አለ የብርሃን ፊርማ ነው የሰራው እሱ ጋር አጋጣሚ እንተዋወቅ ነበርና እሱ ደውሎ ጠራኝ በዛ አጋጣሚ ሰው ሚካኤል በቃ አደይ ናት አለ ወሰነ የዛን ጊዜ አንቺ ትምህርት ላይ ነበርሽ ወይስ ሌላ ስራ ላይ ነበርሽ ነበርሽ ኮቪድ አለ ነበር ግራጁዌት አድርጌ ቁጭ ብዬ ነበር ማርኬቲንግ ምንም ነው የማይገናኝ አይደል አመሰግናለሁ እሺ አብሽ እኔም አመሰግናለሁ ጸጋዬ ዝም ብዬ ተቀበልኩ እሺ በሚል ችግር የለውም በወሬ መሀል ነው የሚቀዳውላችሁ ዳይሬክተሩ ወይም ፕሮዲውሰሩ ሶሚክ ነው አይደለ? አዎ። በጭንቅላቱ ውስጥ የሳላት አደይ ነበረች ማለት ነው። ፌስቡክ ላይ ሳይት እቺ ናት ብሎ አሰበ ማለት ነው። እንደዛ ነው የተነገረው። እንደዛ ነው ካስት የተደረገው። አዎ። ግን ብዙ ስራ ነበረበት ምንም የማታውቅ ልጅ አውጥቶ ትልቅ ሮል ነው የሰጠኝና ለሱ በጣም ትልቅ ስራ ነው የሆንኩበት ብዬ አስባለሁ። አስተምሮኝ ነው ለዚህ በቃውትና ሶሚክ ማመስገን ፈልጋለሁ። ካንቺ ጋር ይዛን የሚወዳደሩ ሰዎች አልነበሩ? ብቻሽን አንቺን ብቻ ነው የምትመረጥሽ ወይስ ምን ያክል ሰዎች ነበሩ? ውድድር ላይ አልነበርኩም እኔ ኦዲሽን ነበር መሰለኝ። አዎ ግን አልሆነ መሰለኝ። እኔ ፎቶዬን አየ በቃ ሷናታል እንጂ ኦዲሽን ምናምን ላይ አልነበርኩም። ስለዚህ መጣሽ አደይ ሷን ቻለ በቃ አክቲንግ ጀመርሽ ማለት ነው? አዎ ከአንድ ሁለት ወር በኋላ ቀረጻ ጀመርን። በዛው ትምህርቶች ነበሩ እኔ ብዙ ማይገቡኝ ነገር ነበሩና እሱም ትሬኒንግ ማድረግን ራሱ ትልቅ ስራ ነበር ለሱ። እማታቂው አክቲንግ ውስጥ ስትገቢ አንደኛ የመጀመረሽ የተለያዩ ፈተናዎች ይኖራሉ ከቤተሰብስ ተቀባይነቱን አግኝተሻል ወይ? ምንስ አስቸገረሽ ወደ አክቲንግ ስትገቢ? አሁን ሶሚክ በርግጥ በጣም ጎበዝ ዳይሬክተር ነው አንቺን አብቅቷል እንግዲህ ምንም አክቲንግ ሰርታ ማታቅ ልጅ አደይን ፈጥሯል እና እንዲህ ሲያሰለጥንሽ ወይም ሲያስረዳሽ ወደዛ ሙያ ውስጥ እንድትገቢ በጣም እንደረዳሽ ምንም ጥያቄ የለውም ግን ምን ያስቸግርሽ ነበር? አዎ ቤተሰቦቼ በጣም ሰፖርቲቭ ናቸው ምንም አላስቸገረኝም። ያው ይሄን ነገር አላቀው ማዲስ ነው ስራው ሊሆን ይችላል የሚፈትነው እንጂ ቤተሰብ ጋር አካባቢ ያለው ሰው ምንም አልፈተነኝም። በጣም ሰፖርቲቭ ናቸው ቤተሰቦቼ። ያው ተከታታይ ድራማ ሲሆን በተለይም ወደ 600 ወደዛ አካባቢ የሚጠጋ ክፍል ሲሆን
አንቺ ደግሞ ዋና ገጸ ባህሪ እንደመጫወትሽ ሰፊን ጊዜ ውስጥብሻል። ከዛ በኋላ ደግሞ እንደሚታሰበው አሁን ከአዴ ድራማ በኋላ ነው ወደ ትዳሩ ሞዴልጅም የመጣሽውና ለጓደኛሽ ጊዜ መስጠት ይኖርብሻል፣ ለቤተሰብሽ ጊዜ መስጠት ይኖርብሻልና በቀረጻዎቹ ቀን በቀን ሊሆን ይችላል ብዬ ስላሰብኩኝ ነው። ቀን በቀን 24 ሰዓት በጣም ለሁለት አመት ተኩል እንደዛ ነው የሰራነው። ቀን በቀን ምንም ላይፍ አይኖርሽም ሌላ ለሁለት አመት ተኩል በየቀኑ አለች አይደል? ታውቃለህ። ግን ካራክተሮስ ለመግባት አልተሸገርሽም? ከዛ በፊት ወና ማታቂ ልጅ እንግዲህ በሶሚካኤል ገባሽ፣ በቃ የቀረጻት ልጅ መታለች። እውነት ነው። ግን አክቲንግ ስትለማመጂና ስትሰሪ ስክሪፕቱን ስታጠኚ ወደ ካራክተር ለመግባት አዲስ ሙያ ስለሆነ ላንቺ ምንም አልተቸገርሽም? ሶሚክ ምን ይለኛል መሰለሽ፣ ሁሌ ጠይቀዋለሁ በየቀኑ አደይ ምን አይነት ናት፣ አደይ እንዴት ናት ስለው አንቺ ናት ይለኛል፣ ራስሽ ናት ይለኛል። ከዛ በቃ እንደ ራሴ እኔ እንደማወራው እኔ እንደምሆነው በቃ እኔ እንደምራመደው ምናምን ነው እንጂ እንደዚህ ናት ምናምን አላለኝ። የሆነ እየተላበሻት ሌላ እንዳንቺ ናት ራስሽ ናት አለኝ። ከዛ በቃ ራሴ እንደራሴ አደረገው። የኛ ማህበረሰብ ብዙ ጊዜ ሰው ከባድ የሆኑ ካራክተሮችን ሲሰራ አክተሮች አሁን ብዙ ጊዜ በሻይ ሰዓትም ላይ ስንጠይቃቸው ከባድ ገጸ ባህሪ ሲጫወቱ ሰዎች መንገድ ላይ ሁሉ ሲያገኟቸው አንተ ጨካኝ አንተ ምናምን የማለት ነገር አለ። አደይ ደግሞ በጣም ምስኪን፣ በጣም አልቃሻ፣ በጣም ፈተና የበዛባት አይነት ሰው ነች በድራማው ላይ። እና ሰዎች ድራማውን አይተው ሲያገኙሽ እጭ ምን ይልሽ ነበር? በቃ አሁን እንዳልከው ማለት በጣም ነው የሚሳሱልኝ፣ ሰዎች ያዝኑልኛል። እንደዛ ነው የሚመስላቸው። ላይፍ ስታይልም እንደ አደይ ነው የሚመስላቸው። በቃ አደይ ናት ብለው ተቀብለውኛል። ሌላ ህይወት ያለኝ አይመስላቸውም እና ሁሉም ሰው ያዝንልኛል። ለምን እኔ ቤታገቢ ምናምን ባለ በጣም በቃ የምታሳሳ ካራክተር ናት እና ሰውም እንደዛ ነው የሚያስበው እና ደስ ይላል። ግን በምን እንደዛ ናት እንዴ? ትቀራረባለች። ሶሻብል ናት እኮ አደይ። ሶሻብል ነኝ ያው እንደዚህ ጭቁን ብዬ አላደግኩም ምናምን እናት አለኝ። ግን የተወሰነ ነገራችን አሁን ይህን ማልልን ጓደኞቼ፣ የቅርብ ሰዎቼ ትመስያታለሽ ይሉኛል። የሚለየንም ብዙ ነገር አለ፣ ግን እንቀራረባለን ትንሽ። የድራማው ስራ ላይ እንግዲህ በጣም ከባድ የሚባሉ ነገሮች እንዳልሽው ማምሸት አለ፣ ብዙ ነገሮች አሉ። ወደ እንጦጦ አካባቢ በተደጋጋሚ ለስራ ትሄዱ ነበር እና ለእንጦጦ ወደ ስራ ሄዳችሁ ስትመለሱ በጣም ከሚፈሩ ሰዎች ውስጥ አንደኛዋ በእምነት ናት። ጅባብ ቅድም ይባላል። እስኪ ገጠሞች ነገር ካለ ንገሪ። በቃ ጅቦች በጣም አሉ እና በቃ ሁሌ እያልኩ ነው የምመጣው። ለሊት 6 ሰዓት 7 ሰዓት ምናምን እንወጣለን። ሁለት አመት እንግዲህ ሌላ ህይወት ሳይኖርሽ አደይ ድራማ ውስጥ በደንብ ገብታችሁ ብዙ ነገር ያጋጥማሉ እያስባለሁ። አንዴ የተቀበርሽበት አጋጣሚ ነበረ፣ አይንሽ ላይም ችግር የተፈጠረበት አጋጣሚ ነበረ አይደለ? እስኪ እነሱ ነገሮች አጫዎች። ምንድነው አይኔ ሌንስ ይደረጋል ለመለየት ነው። ደብል ካስቶኝ ደብል ካስቶ እና ይሄ ሌንስ ሲያስገቡ አመመኝ፣ አይኔ ያበጠ ምናምን እንትን አይ ቲንክ አለርጂ ነኝ። ይሄ ተቀብሬ የምሰራበት ሪል ነው ቀብሩ። እኔ በጣም ሞት ፈራል አፈሯ። ከዛ ታስሬ ወደኋላ አስራኝ፣ የምር ነው የታሰርኩ። ጥፍር የሚያምን አስተሳሰር ሪል እንዲሆን ነው የሚፈለገው። እና በቃ እኔም ምንም ችግር የለብኝም፣ ግን በጣም ፈርቻለሁ። ለሊት 6 ሰዓት ምናምን ጅብ ያለበት ጫካ ውስጥ ጅቦች ይጮሃሉ ምናምን። ከዛ በቃ አስገባችኝና አፈር ስለብስ በቃ አልቻልኩ። በቃ የምር የሞት ኩን ይመስል እና ወጥቼ ራሱ አለቅስ ነበር። ይሄ ነበር የምለው። እንግዲህ ወደ ሌላኛው ህይወትሽ ከመሄዳችን በፊት አደይ መቆየት አለብን ይመስለኛል። ምክንያቱም አደይ ነው ከኛ ጋር በደንብ ያስተዋወቀሽ እና ይሄ የቤተሰብ አይነት ነገር የተፈጠረ ይመስለኛል። ለረጅም ቀናት 2 አመት በየቀኑ አብሮ መስራት ከብዙ ማህበራዊ ጉዳዮችሽ ሚጎትትሽም ይመስለኛል። ብዙ ፕላን የምታደርጊያቸው ነገሮች አሏል በህይወትሽ። አሁን እንደዚህ አርጌ፣ አሁን ስተምሬ፣ አሁን እንደዚህ አግብቼ፣ አሁን እንዲህ የምትሆናቸው ነገሮች አሉ። ከዛም ፕላን የሚያወጣሽ ይመስለኛል። ምናልባት ለአደይ ድራማ ብለሽ ያስከፈልሽ ዋጋ እንደ ዋጋ መክፈል ባትዩም ግን ማድረግ እየፈለግሽ ያላደረግሻቸው ነገሮች ማግባቴ ማግባት
ማግባትሽን አዘግይቶብሻል ይመስለኛል ይመስለኛል ሌላ ግን ምንም የጨመረልኝ ነገር ነው እንጂ የጎተተልኝ ነገር የለም ግን ምናልባት አንድ አመት ወደዚህ ላገባችል ነበር ምናልባት አላቀው እንጂ ሌላ ያዘገየብኝ ነገር የለም በዚህ ድራማ ምክንያት ሰርግሽን ያራዘምሽ አዎ ሰርግን አራዘመለው ግን ምንድነው ጓደኞችሽ ልታጭ ትችያለሽ ሰው ሊረዳሽ ይገባል ይሄ ስራ በቃ ምንም ለይተቀን ነው የምትሰሪው ለቅሶ አትሄጂም ይወለዳት ጠይቂንም ጓደኞችሽ እንደድራ ታገኝምና ሚረዳሽ ሰው ካላገኘሽ በቃ ሁሉም ሰው ተቆራረጫለሽ ግን አብዛኛው ሰው በህይወቴ ይቀርው ሰው ሚረዳኝ ሰው ነው ስራው በጣም በቃ እዛው ነው ፋሚሊ ሆነው ጓደኞች አትርፌበት ነው የመጣሁትና እንትን ይላል ሉዚ አረኩት ነገር ይላል እናትነት እንዴት አገኘሽው? ያው ጸጊ ስሜቱን በደንብ ስለምታውቂ እናትነት እንዴት አገኘሽው? እናትነት የሚወራ አይደለም። ይመስለኛል ቋንቋዎች አልተፈጠሩልኝ። እኔ እንጃ በጣም የተለየ ስሜት አለው በየቀኑ የተለየ ስሜት ነው የሚሰማ። እስቲ ወደፊት ፈጠርጠር አድርገው ቃላት አባውነት ምክንያቱም ዛሬ የተሰማኝ ስሜት አለ ነገ ደግሞ ሌላ ስሜት ነው የሚሰማኝ። ወይ መጀመሪያ ስለሆነ ይሆናል አላቅ ወነትሽ ነው ቃላት የለውም እናትነት እናቶች እንትን ይሉ ይለ ልጅሽ ነው ልጅ ወይኔትና ነው ማለት ቆይ ተረጋጊ ምናምን ይሉሻል ይላል ሆነ እኔ አሁን በቲም ስላየኝ ነውና እናቶች ያንን የመረጋጋት መንፈስ የሚያመጡት እንዳልሽው ወይ ልጅ ሲደግሚ በሂደት ውስጥ የልጅ እድገት ውስጥ ሊፈጠሩ የሚችሉ ነገሮች እንደሆነ በመረዳት ነውና እነተም ቃል ብታጭለትም ትክክለኛ ነገር ከቤቢ በፊት እኮ ሰርጉን አላነሳንም በሚኔ ሰርግሽ በጣም አነካካሪ ነበር አድካሚ ነው አይደል ሰርግ አድካሚ ነው ከሁለት አመት ተኩል ቀረጻ በኋላ ሌላ ቀረጻ ነው ሳላርፍ በቃ አድካሚ ነው በጣም ሰርግ ግን በቃ የእግዚአብሔር እጅ ነበረበት በጣም ደምቆልናል ካሰብ ነው በላይ ጥሩ ቤተሰብ አለን የኔም የሱም በጣም ጥሩ ቤተሰቦች ናቸው የራሴን ያው ታወቃለሁ ነው አዎ የሱ ቤተሰቦች ግን በቃ ለነገርሽ ከምችለው በላይ በጣም እድለኛ ሴት ነኝ በጣም መልካም ሰዎች ናቸው በጣም በጣም ቃላቶች የሉኝ ስለነሱ በጣም ጥሩ ሰዎች ናቸውና ደምቆልናል የሁለታችን ጥምረት ጥሩ ነበር ጥሩ ሰርግ ነበር እግዚአብሔር ባርኮልናል መቄዶንያ ነበር አይደል የኛ ፕላን መቄዶንያ ነው እኛም መቄዶንያ ጨረስን ቤተሰቦቻችን ደግሞ የነሱ ነው ያ ሳርግና መልሶ የነሱ ነው ደስ ይላል በጣም አዎ ደስ ይላል በጣም እንግዲህ ከአዴ ድራማ በኋላ ነው አይደለ ወደ ትዳር ወደ ልጅ የመጣሽው ግን ከዚያ በፊት በአዴ ድራማ ጉማ ነው ሽልማት ያገኘሽው እስኪ በአዴ ድራማ ያገኘሻቸውን አንድ ጉማ ያገኘሻቸውን ስለ አንድ ሲጀምር እኮ ከአንዳንድ ነው ያገኘሽው ራሱ አንድ ራሱ ከአንዳንድ ነው ያገኘሽው አንድ ሰራሽ አንድ ያገኘሽው አንዳንዴ ብዙ ስራ ሰርተህ ላትገባ ትችላለህ ሰው ውስጥ አንድ ስራ ሰርተህ ደግሞ አንድ አልበም ወጥቶ እኮ በጣም ረጅም አመት እኮ የሚታበድላቸው ሰዎች አሉ አይደል እንዴ እንደዛ በአንድ ነጠላ ዜማ የአልበም ያህል ሰው ውስጥ የገቡ ሰዎች አሉ ልክ እንደዛ ነው አሁን በእምነትም ከአዴ በፊት አናጋትም ግን በአዴ ድራማ ደግሞ የትወና ብቃትሽን አሳይተሻል በጣም ሰው ዘንድ ተወዳጅነትን አትርፈሻል ግን ከዛ በኋላም ደግሞ አላየንሽምና ከዚህ በኋላ ምን አሰብሽ ምን አይነት ስክሪፕቶች ከዛ በኋላ ምን አይነት ካራክተር የመጫወት ሐሳብ አለሽ ከዚህ አብዛኛው ከአዴ ጋር የሚመሳሰል ነው አብዛኛው አነባለሁ በደንብ ነው የማነበው ስክሪፕት ግን ምንድነው እስካሁን ያው ልጅ ከወለድኩ በኋላ በቃ ልጄ ላይ ነው ሙሉ ትኩረቴ ልጄን ማሳደግ በቃ ልጄ ላይ ሰንፋለሁ ይመስለኛል ደፈር ብሎ ስራ ለመጀመር ራሱ እስካሁን ባለው ማለት ነው ለየት ያለ ስራ ብሰራ ደስ ይለኛል የሚፈትነኝ ማለት በቃ አዴ ለስላሳ ናት ምናምን ሌላ ደግሞ ቀየር ብሎ ቢመጣ ደስ ይለኛል የመጣም አለ ግን ያው እንዳልኩሽ በእርግዝናዬ ላይ ነበርኩኝ ከዛ ልጅ ማሳደግ ላይ ነበርኩኝ ደፍሮ መግባት አልቻልኩም ሶ ያልፋል ከዚህም በኋላ አሉ ጄ ላይ የሚፈትኑኝ ስራዎች አሉ እስቲ እነሱን ደግሞ እናያለን ወደ አዴ ድራማ አልመለስሽና ከጀርባ ያሉ ሰዎች ነው ይሄን ነገር ያነሱት ሁናንተና አቤል እንግዲህ በድራማው ላይ ያሉ ካራክተሮች ናቸው ሁለቱም አንቺን የሚፈልጉ ሰዎች ናቸው ከአቤል ጋር ስትሰራ በጣም ቀሏት ነው የምትሰራው
ከየት አንተ ጋር ደሞ ስሰራ ትንሽ ይከብዳታል ውሸት ማለት ነው ያለው አሁን ከሁለቱም ጋር አብርሽን በጣም ያሰራል አብርሽ ነው ስም ሆነ አንተ እስርሽን በጣም ያሰራል ከሁለቱም ጋር ቀሎ ነው መሰራው ምንድነው ረጅም አመት ረጅም ልበለ ሁለት አመት ተኩል ኤቭሪዴይ ስለምንገናኝ ያው ይሄ አይከብደንም በቃ ራሳችን ሆነን ነው እየሰራን ያለ ነውና ከሁለቱም ጋር ይቀልኛል አብርሽ ያስፈራል ትንሽ በጥፊጩ አድርገኛል አላን እየሰራሽ አው እየሰራን ካራክተር ውስጥ ገብቶ አውጣም ተውሎስ ኦኬ እና አጮለሽ አው በረንዳ ላይ ውስጥ እየተቀረጸ በረንዳ ላይ እየተለማመድን ነው ከዛ በጥፊ ያለኝ እና አልነቃም ሁላ ተውሎ ከዛ ደንግጬ ካካባቢው ራቀኝ ነፈራውት በቃ እንጂ እሷን የምር ያሰራል በቃ የምር ያስደንግጣል ምናምን ምናምን የምር በጥፊ እየተማታል የምር እየተማታል ሁለቱ አዎ ያ ሐሰት ነው ያ ሐሰት ነው ለጣሉ ማስተካከያ ይወሰድ እኔ ግን በሚ የፌስቡክ ፔጅ አለሽ አንድ ምንድነው የሚለው በእምነት ሞልጌታ የትኛው ነው እኔ እንጃ አሁን ረጅም ጊዜ አልጠቀመም ስልኬ ላይ ማጣፋውና አንዳንዴ ነው ዳውንሎድ ማረገው ስንት እንዳለኝም አላቀ በጣም ብዙ ስላለ ነው ለምን መሰለኝ አነሳሁት አይ በእኔም ስለመጣ ነው በእምነት ሙልጌታ የሚለው ፌስቡክ ፔጅ አለና እኔ እንኳን ፌስቡክ ላይ የሌለ ከልጄ ጋር ያለውት ፎቶ አለና ብዙ ጊዜ ነው የሚያወጡት ኪፍ ነው የሚያገኙት አላለው እንዳልኩሽ ብዙ ፌስቡክ አልጠቀምም ግን ኢንስታግራም እና ቲክቶክ አለኝ ሞርም ተጠቀመው ኢንስታግራም ነው የተሻለ ግን ፌስቡክን ረጅም ጊዜ ከተጠቀምኩበት አላቀውም ቁጥሩን ራሱ ግን ብዙ ነው መታመጭ ቢል ጠይቃት እንደ ራሱ አንቺ ልጅ ግንዘስ ከመት ከለም ትስጂ እንትን እላለሁ ቀይ እስቲ አያለሁ ቼክ አረጋለሁ እሺ ከድራማውም ከቤተሰቡ ወጣ እንበልና በምን ምን ያዝናናታል በትርፍ ጊዜው ምንድነው ማድረግ ደስ የሚላት አሁን ከእናትነቱም ከምንም ውጪና ከገባ በኋላ ነው ከገባ ማለት ሁለቱን ማርገን እንመለሳ ምንድነው ደስ የሚልሽ ነገር እኔ የቤተሰብ ሰው ነኝ ሳላገባም በፊት ካገባው በኋላ ሳላገባ በፊት ከቤተሰቦቼ ጋር ማሳለፍ ነው ደስ የሚለኝ የውጭ ሰው አይደለሁም ካገባውም በኋላ ቤቴ ወንድምህቶች አሉሽ አንድ ወንድም አለኝ አንድ ወንድም አው ታናሽ ወንድም እሱም አገብቷል የሚገርማችሁ በቃ ሁለታችሁ ሁለት ሁለት ነን አው ሁለታችን ነው እቻቸው ናቸው አለን አለን እኛም ቅርብ ነን አጣ ወጥሽ እኮ አትወጭም ሴት ስትሆኚ በተለ እኔ አሁን አለው ኤቭሪዴ አለው እዛ ሁላ ምን ኖር ይመስላችኋል ሰዎች እናቴ ጋር አባቴ ጋር ሁሉ ያለው በቃ ኤቭሪዴ የልጄ እናትና አባት ስለሆኑ እነሱ ስለሆኑ ሰፖርት የሚያደርጉኝ ልጄ በቃ አለሁኝ ሁሌ ናብቻቸው አይደለም ያው እናቴ አብራኝ ናት በቃ የእሷ ግዴታ ይመስለኛል አንዳንዴ ልጄ ግዴታ ነው በቃ እሷ ምንም ነገር እኔ ካለብኝ እሷ መሰረት ግዴታ አለ ስራዋን ትታ በእውነት ነው ይገርመኛል በቃ እሷ እሷ ወለደች ነው ይመስለኝ እንዴ ነኝ እንደዚህ ያለብኝ ላትና ስራዋን ትታ እኔ ልክ ሳረክ ስራዋን ቆመች ሰው ተካች ስራዋ ቦታ ዞን ይቀራት በቃ ሁሌ በቃ ግዴታዋ በቃ ግዴታዋ ነው ይመስለኝ አንዳንዴ ምን ሆነሽ ነው ይለኛል ባለቤቴ ከዛ ምስመለስ ግዴታው አይደለም ግን ነው ነው በእውነት ነው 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 ብላ ደምና በጣም ማመስገን ማራቅ ነው የሚሆንብኝ ማመስገን ማራቅ እድሜ ይስጥሽ ሁለቱንም አባቴንም እናቴንም እድሜ ይስጥሽ ማለት ይፈልጋል እውነትሽ ጥሩ ነው የገለጽሻት ከባለቤትሽ ጋር ግን እንዴት ተዋወቃችሁ ትምህርት ቤት አንድ ላይ ተማራችሁ አንድ አመት 9ኛ ክፍል እውነት ድሮ አልኩኝ ነው ያ ከዛ በኋላ ካምፓስ ይወት ስላለኝ ነው እውነት ነው እንዴ በጣም 11 አመት ከዛ በኋላ በመሃል ሙሉን ጊዜ እስከ ትዳር ድረስ አብራችሁ ነበራችሁ አዎ ሙሉን ብንለው ይሻላል 9ኛ ክፍል አብረን ተማር ነው እዛ ተጋባን ከዛ ያኩን ጀመረ አሁን እንዴት በጣም ፋስት ፎርዋርድ አድርገው ፋስት ፎርዋርድ ልፍን ያረክሽ እንዴት ጀመረ ያው ቅርርብ ይኖራል ከበእምነት ጋር 19 ቁጥር ልዩ ቁርኝት አለው ይባላል ለምንድን ነው የተወለድኩት በ19 ነው በህይወቴ በጣም ትልልቆቹ ነገሮች የመጡት የተደረጉት በ19 ነው ለምሳሌ ከትዳሬ ብጀምርልህ 9ኛ ክፍል ሆኜ
እንደዚህ አንድ ሁለት ሶስት መስመር አይደል ምንቀመጣው እኔ በዚህኛው ሳይድ ነኝ ያድሮ ያሁን ባለቤቴ በዛኛው ሳይድ ነውና እንደዚህ ብሎ ነበር ሜ ከዛ ሶስት አዎ እና ዲያሪ ጽፍ ነበር ይዛኔና ጻፍኩኝ ሄጄ ገብቼ እንዳልኩ 1919 የሚለውን አድጌ ነው 1919 የተገጣጠመ ከዛ በኋላ ነው ስታስተውሹ ለካሳ ነው ምንም እንትን አይደለም መስከረም 19 ዲያሪዎች አሉ አሉ ከዛም በፊት የጻፍኳቸው አሉ ከዛ ግን መስከረም 19 ይሆነ ልጅ ያኛል ለምዶ የሚያፈጥብኝ እና ቢጽፍ ያለው ይሆነ የዛን ያው በቃ በጣም ይረብሸኛል የሚያይኝ ሰው ከዛ አስተማሪ ይሄ ሴትና ሴት ሲቀመጥ ይረብሽ የለ ሶ አምጥቶ አጠገብ ያስቀመጠው ቦታ አስተማሪ በጣም ታልቸው የነበረ ልጅ ለምዶ የሚያፈጥብኝ ማለት ነው እሺ ከዛ በቃ በጣም ምን ወደድ ጓደኛሞቹን ጀስ ጓደኛ በቃ ጓደኛ ሆነን በቃ በጣም ይሄ ወንድምና እህት ወይ በቃ በጣም አታችመንታችን የጠበቀ ነበር አይ ቲንክ ፍቅር ነው በቃ ያ አድጌ ነው የሚገባኝ ከዛ ትምህርት ቤት አንድ አመት አብረን ተምረን ለቀቀ ውይ ይሄደ ሌላ ትምህርት ቤት ገባ ሌላ ሰፈር ገባ እሺ ረጅም ነው ግን በጣም ውይ ገሪ በጣም ቆንጆ ታሪክ በጣም ተመስጪ ይዘሞች ቀደም ፋስት ፎርወርድ ገረች እኮ በትልታኔ የመጣል እሺ ለቀቀ በጣም ደበረኝ 10ኛ ክፍል ስማር ኦሬዲ ከለምደሽ በጣም እሱን ለምጄዋለሁ ምናምን ምናምን ከዛ ወደሽ ነው ሲሉኝ አፍራለሁ ለምን ይሉኛል መውደድ ምናምን ይዛኔ በጣም ነው የምትታፈሪው በ10ኛ ክፍል ሆነሽ ናውርም ነው ከዛ 10ኛ ክፍል አለፈ ንደዋወላለን ግን እነሱ ቤት እነሱ መታገዛቸው ልጅ በእነሱ ስልክ የተደበቀ ነው ንደዋወለው እኔ ደግሞ እናቴ ጓደኛዬ ናት እኔ በእናቴ ስልክ በቤታችን ስልክ ምናምን ከዛ ምን ሀፕን አደረገ የኔ ስልክ ተሰረቀ የነሱ ሰራተኛ ለቀቀች ተጠፋፋን ወይ አንዳመት አይሞላም ወይ ስትቶር ምናምን እና በዛ ሁሉ ውስጥ እኔ ስልኬ ተሰርቆብኝ ያው ሙሉ ነገር ነው የሚጠፋው ግን ያንን ሲም አውጥቻለሁ መልሽ አይደውልልኝም የሚል ቅሬታ አለኝ ከዛ በኋላ ሶደሬ ሄድን ከዝኖቼ ጋር ከቤተሰብ ጋር ሄድን ሶደሬ ያገኘሁት 19 እንደት አይደል አምላክ 19 እውነት እሺ ሶደሬ ያገኘሁት እሺ እንዳዲስ ስልክ ተለዋወጥን ምናምን ሶደሬ ስንሄድ እነሱ አንዳንዴ ሶደሬ እንሄዳለን ብሎ ድሮ ያወራኝ ትዝ ብሎኛልና አገኘዋለሁ ብዬ እውነት አላሰብኩም የሆነ ሚራክል ካልተፈጠረ ግን ዝም ብሎ ትዝ ይለኛል በቃ ውስጤ ትዝ ይለኛል አገኘሁት ከዛ በኋላ ተለያይተን አናውቅ በጣም ይገርም ከዛ ሌሎች 19ዎች ካሉ ንገረኝ ሌላ 19 ሰርጋችን በ19 በ19 ሆም ብላችሁ ነው እንደዚህ በፍጹም ሰርጋችን ይሄ በሁለት ወር ባልሞላ ጊዜ ውስጥ ነው የተደገሰው እና ቦታ ጠፋ በጣም ዲሳይድ የተደረገበት መንገድ ወይ እኛ መቄዶንያ ነው አለን ቤተሰብ በቃ ፈለገ ከዛ የባለቤቴ እናት ደውልና ኢንተርኮንቲኔንታል ተገኝቷል ግን በ19 ነው ቅዳሜ ቀን ነው ይመችሻለሁ ፍቃደኛ ነው ያቀን ትክክለኛ ቀን በጣም ቀረጻ ላይ ነበርኩኝ ምናምን በጣም ሊደነገጥኩት ለመሰለሽ ግን ቦታ 19 ብንጋባ ደስ ይለኛል ለለው ነበር ከዛ ሆነ ስራ ለምሳሌ ስራ ሶሚክ የጠራኝ በ19 ነው ቀረጻ የጀመረው በ19 ነው በጣም ሌላም ሊኖር ይችላል ብዙ ነገር በህይወት የተደረገ ትልቅ ነገር ሁሉ በ19 ነውና ገብርኤል መዘከር ጀመርኩ እናቴ መዘከር አለብሽ በቃ ጠባቂ መላእክትሽ ነው ብለኝ መዘከር ጀመርኩ እና በ19 መወልድ መስሎኝ የጠብቄ ነበር አለው ከተው በ19 ሊሆን ይችላል ከእግዚአብሔር በጣም ደስ ይላል አንድ ጊዜ ይሁን ደጋግመሽ ወደ ውስጥሽ የምታስቢው ነገር ሳታስቢው ማስበው ሊገጥም ይችላልና በጣም ብዙ 19ዎችን ነው የነገርሽኝ በጣም ብዙ የራስዎቸውም ነው እድለኝነትም ነው በያስባለሁ በጣም ይሄ በጣም እድለኝነት ነው በስራም ናለው ግን ደግሞ እድለኛም ነኝ በያስባለሁ እድለኛም አዎ አይ ወቴ የምፈልጋቸው ነገሮች ሁሉ በቃ አንድ በአንድ ቀስ በቀስ ሆኖልኛል እንደዚህ አይነት ልጅ አትመስኝም ነበር ራሱ ይሄ እንደዚህ የምትጫወቺ ምናምን ልካያች አዳይ ዛ ካራክተሯ ላይ ያለችው አበቃ በጣም የተጨቆነ ይዘመተኛ ምናምን ግን በደንብ ተጫዋች እና እንደዚህ አይነት ልጅ ወንሽን አላቀም ነበር እነቱን ለመናገር በፊልም ወይስ በተከታታይ ድራማ ድጋሚ እንጠብቅሽ በፊልም ቆንጆ ስራ ለጅ ይላል እሱን ይያያል ነው በፊልም ይመስለኛል አላቀም እንግዲህ ያው የፕሮዳክሽን ነገር ታቃላችሁ ትሬት ነው እንደሚቀር በፊልም ያው ስለዚህ የበምኒ ማዘር ተዘጋጁ እንግዲህ በደንብ ፉል ታይም ፉል ታይም ነው
አሁንም እንደውም አድርጎላችሁ የሙሉ ጊዜ ነው። አዎ የሙሉ ጊዜ ነው የሚያው። በጣም ደስ ይላል። በእምኒ ከብርድ ጋር ልዩ ነገር አለሽ? ብርድ አትወድም? አምሽታ ስትሰራ ኩርኩሪት ነው የሚባል ቦታ ላይ ስለነበረ ብርድ እስኪ ነገር ኩርኩሪት በጣም ነው የሚበርድ። ኩርኩሪት ነው ስሞቶለት ነው ቦታው። እንጦጦ ነው ግን በቃ ተሰይሞለት መንደር ገንብተን የሰራ ነው እና በጣም እንዳይነብር ሊበርዳችሁ አይችልም። አሁን ብነግር አይገባ ቀውድ እንዲህ አይነት ውጋ ሲወጋ የእውነት ነው መቋቋም ነው ማንችለው። በእውነት ነው እንዲህ አይነት ብርድ አላውቅም። እና እግሬን ሁለት ሶስት ካልሲ አድርጌ አንዳንዴ እናቴ በመጀመሪያዎቹ ሰሞን ላይ ይጠብቁኛል አይተኙ። እስከማገባ ድረስ አልወጣሁም ቤት ውስጥ ነው ያለሁት እና ነስቲ ትለኛለች እና እግሬ ነው ሁሌ የምትነካው። በቃ ይቅር ይሄ ነገር ይቅር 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 ትለኛለች። በጣም ኃይለኛ ብርድ ነው ያለው። ሁለት ሶስት ካልሲ አድርጌ ነው የምተኛው። አንዳንዴ አይወጣም ቶሎ። የምትለምደውን ብርድ አይደለም። በጣም ከባድ ብርድ ነበር እና ሌላ ብርድ እኮ አልፈራም። እሱም ብርድ ፈራ። የኩርኩሪት ብርድ ይኮረኩራል። አሁን ከዛ መንደር ወጥታችኋል አይደለ? ከአደይ ድራማ ወጥታችኋል። አልቋል፣ አልቋል፣ ጨርሳችኋል። ግን ምን ይናፍቀሻል? አሁን ስታስቢ ሁሉም ነገር ነው የሚናፍቀኝ። የምትመርጩ ነገር አይደለም። ሌላ ቤተሰብ ነው ያፈራ ነው። እዛ ፍቅር የሆነ ማለት በፍቅር ናቸው ሁሉም። ተጣልተን አናውቅም። ስራ ላይ እኮ ትጋጫለህ ምናምን፣ መኮራረፍ የለም። ሁሌ ፍቅር ነው። ሁሉም ሰው ኢነርጄቲክ ነው። በቃ ሰርቶ የሚያሰራ ሰው ነው ያለው። አንዳንዴ በቃ እኔ ደከመኝ ስል አፍራለሁ። እነሱን አይቼ ይበረታለሁ እና ጓደኞች አግኝቼበታለሁ። ጥሩ ጥሩ ጓደኞች አሉኝ፣ በጣም የሚረዱኝ ጓደኞች አሉኝ። ከዛ ውስጥም ማኔጀሬ ልበለው ስራዎቼን የሚያማክረኝ የሺነህ ተፈራ ይባላል፣ ፕሮዲውሰር ነው። እሱን አግኝቼበታለሁ። ሚካኤል መላኩ ዳይሬክተር ነው፣ እሱን አትርፌበታለሁ። ስማቸው እንደዚህ ማልጠራለች ብዙ ሰዎች አትርፌበታለሁ። እና በጣም ጥሩ ጥሩ ክሩ ውስጥ ነበርኩኝ። እና ሁሉም ይናፍቃል፣ የምመርጠው ነገር የለም የእውነት። ከዛ በፊት ግን ባለቤት ሙያሽን ይደግፍልሻል ወይ? በጣም ይወደዋል። ለካ ስለ እሱ አላወራ። ስለ ባለቤትሽ ማውራት አለብን። ስለ ባለቤትሽ ዮሐንስ ይባላል። እኔ ያው ጆዬ ነው የምለው። በጣም ይደግፈኛል። ያው ቤስት ፍሬንድሽን ስታገቢ ኑሮ ይቀልሻል። ይሄ እንደ ባል ወይኔ ይሄን ሳላረግ ወይኔ መጣብኝ ና የምትይው ሰው አይደለም። በቃ በጣም ፍሬንድ ነው፣ ታወቃላችሁ። በጣም አብሮ ማደግ ይጠቅምሻል ለዚህ ለዚህ ና በጣም ነው የሚደግፈኝ። ጥሩ ሰው ነው፣ ጥሩ ልብ ያለው ልጅ ነው። እንደ እድሜው አይደለም፣ እንደ ወጣት አይደለም። ምን አይነት ሙያ ላይ ያለች? አየር መንገድ ነው የሚሰራው፣ ቴክኒሽያን ነው። ጎበዝ ሰራተኛ፣ ሀርድ ወርከር ነው እና ብዙ ሙያ አለው ደግሞ። በቃ ሀንዲ የሚባል ሰው ነው እና እንደ እድሜ ያልሆነ ልጅ ነው እና በቃ እግዚአብሔር ባርኮኛል እላለሁ። የምትፈልጊውን ከልጅነት ጀምሮ የምትመኙን ባል አግብተሽ ከዛ ልጅ ወልደሽ ከዛ ደግሞ እሱን የመሰለ ልጅ ነው ያለው። ራሱ ነው መስገኝ። አመሰግናለሁ፣ ሁሌ ስላለኝ፣ ሁሌ ስለምትደግፈኝ አመሰግናለሁ ማለት እፈልጋለሁ። ቤተሰቦቼን ያው እናትና አባቴን በጣም አመስገን እፈልጋለሁ። በጣም ጥሩ ሰዎች ናቸው። በጣም የእሱን ቤተሰቦችም ቲጂ ዳዲ በጣም ነው የማመሰግነው ማለት እፈልጋለሁ። እናንተም አክብራችሁ ስለጠራችሁኝ አመሰግናለሁ። በምን የእኛም ስለመጣሽ በጣም ደስ ብሎናል። ጨዋ ታዋቂ ማትመስይ ግን ቀስ ብለሽ የምታወሪ ነገር ደስ የሚል በጣም ተጫዋች እና እኛም ስለመጣሽ ደስ ብሎናል። ከአደይ ድራማ በኋላ በእርግጥ እንደው በተለያዩ የሶሻል ሚዲያዎች ላይ ማግባትሽን መውለድሽን ተመለከትን እንጂ እንደዚህ ቀርበን ወደፊት ልሰሪው ስላሰብሽው ነገር ድራማው ላይ ስላጋጠሙሽ ነገሮች ኢንተርቪው ስታደርጊም አይቼሽ አላውቅም። አድርጌያለሁ አንድ ሁለቴ፣ ግን እንደዚህ ሰፋ ያለ አይመስለኝም። ብቻዬንም የመጀመሪያ ይመስለኝ። ሁለቱንም ከእስርሽ ጋር ያደረገው ከአቤል ጋር ድራማውን በተመለከተ አይደለ? ደስ ብሎናል ስለመጣሽ ስለተጫዋወትን በጣም ደስ ብሎናል። እንግዲህ በእምነት ሙሉጌታ አሁን ከትዳር ከልጅ በኋላ እንግዲህ በአዲስ ፊልም ልትመጣ ነው። ከአደይ ውጪ በአዲስ ካራክተር ደግሞ እንጠብቅሻለን ማለት ነው። በጉጉት ነው የምትጠብቅ፣ ምክንያቱም በጣም ተወዳጅ ነሽ። እግዚአብሔር ይርዳኝ። እግዚአብሔር ከአንቺ ጋር ይሁን። ስለመጣሽ በጣም እናመሰግናለን። እንግዲህ ዛሬ በሻይ ሰዓታችን በእምነት ሙሉጌታ ወይም አደይ በሻይ ሰዓት እንግዳችን ነበረች። ከእሷ ጋር በጣም አሪፍ ቆይታ አደረግን። ወደ ሌሎች ፕሮግራሞቻችን አለፍን። መልካም ቆይታ።